ሰላም ሰላም፣ ጤና ይስጥልን። ዛሬ በአሪፍ በሆነ ሌላ ቲቶሪያል ተመልሰን መጥተናል። የዛሬው ቪዲዮ የሚሆነው እንዴት አድርገን አይፎን ስልኮችን ጄልብሬክ የምናደርገው ዊንዶውስ ፒሲያችን ላይ የሚለውን እናያለን። ያው ዊንዶውስ ፒሲ ላይ ጄልብሬክ ለማድረግ ስሪዩ ቱል ላይ ያለ ጄልብሬክ ቱል አለ። ኖርማሊ አንድ የሆነውን ሌተስት ቨርዥኑን ቼክሬን ሶፍትዌርን ወይም በቡቴብል አድርጎ ፍላሻችን ላይ ይጭንልንና ጄል ብሬክ ማድረግ እንችላለን። ነገር ግን የዛሬው ደግሞ ምን እንደሚለየው በዛ ያሉትን የቼክሬን ቨርዥኖች ማለት ነው በአንድ ዩኤስቢ አድርገን ጭነን የተመቸንን ራሳችን ረን እያደረግን መጠቀም የምንችልበት ነው ማለት ነው። ለምሳሌ እዛኛው ላይ ያለው ችግር ምን አይነት ነው ብትሉኝ፣ ከዚህ በፊት እኔም ብቻ ሳይሆን ሌላም ሰው ያጋጠመው ነገር ሌሎች ስልኮችም ላይ ሊያጋጥማችሁ ይችላል። አይፎን ስልክ ጄልብሬክ ስታደርጉ ቡቲንግ ብሎ ቀጥ ይላል የሆነ ሰዓት ላይ አንዳንድ ስልኮች ላይ ማለት ነው። ያን ችግር ኖርማሊ ሌላ አፕል ላይ ያለው ቼክሬን ላይ ለመፍታት የምናደርገው አይነት አካሄድ በስሪ ቱል ቡቴብል ባደረግነው መንገድም እዛ ላይ የምንጠቀመው ብንል አይሰራለንም። ብዙ ጊዜ እኔም ሞክሬ ስላየሁት ነው። እና እንደዛ ሲሆን ምን ነበር የምንጠቀመው? አፕል ያለው አፕሉ ላይ ወስዶ ያንን መስል አፕል ኮምፒውተር ያለው እዛ ላይ ወስዶ ያው ቡት ብሎ ቀጥ ሲል ያው ያቺን ቦታ ለማለፍ የሚደረግ ነገር አለ። እሱን አድርጎ ያልፈዋል። ነገር ግን አፕል የሌለው ሰው ደግሞ ላይኑክስ አንድ የሆነ ላይኑክስ ዲስትሮ የሆነ ኦፕሬቲንግ ሲስተም ይመርጥና እዛ ላይ ቼክሬንን ዳውንሎድ አድርጎ እዛ ላይ መጠቀም ይችላል ማለት ነው። እና ይሄን ያንን መንገድ ያስቀርላቸዋል በስሞል ሳይዝ። ከዛም በተጨማሪ ኦልድ የሆኑት ቨርዥኖችንም መጠቀም ትችላላችሁ ማለት ያ በትንሽ ሳይዝ ነው የሚሰራው። የሆነ የሆነ ነገር ስለሚጎሉ ይመስለኛል እንደዛ አይነት ችግር ሲገጥማችሁ ልክ አፕል ላይ ወይም ላይኑክስ ላይ ተጠቅማችሁ የምታልፉበትን መንገድ አያሰራችሁ። ይሄ ግን አሁን ሪል ላይኑክስ ፒሲን እንደመጠቀም በሉት ሪል ላይኑክስ ኦፕሬቲንግ ሲስተም የሆነ አንድ ዲስትሮ እንደመጠቀም በሆነ መልኩ አብርቶ ያስጠቅማቸዋል ማለት ነው። ስለዚህ አሁን ያንን ሶፍትዌር ለማግኘት ቀጥታ ኤያዋን ሎከር ላይ ሄዳችሁ ጉግል ላይም ሰርች ብታደርጉት የምታገኙት ይመስለኛል። ያው ከዚህ ይህም ቪዲዮ ስራ ላይኖር ይችላል፣ ግን ከዛ በኋላ እስኪ አሁንም ሊኖር ይችላል። ሰርች እናድርጉ እስኪ ያዩሬን ይላል። እንደዛ ብላችሁ ሰርች ስታደርጉ ያው እዚች ጋር የመጀመሪያው እንትን ላይ አለ። ከዛ በተጨማሪ ያዩ ሎከር ላይ አለ። ሌሎች ቦታዎች ላይም ያው አድ ያደረጉታል። አሁን ግን ዝነኝ ላይ ለጊዜው ታገኙታላችሁ። በቀጥታ ደግሞ ዳውንሎድ ማድረግ ከፈልጋችሁ ቀጥታ ሰርች ማድረግ ሳይጠበቅባችሁ ያዩ ሎከር ላይ ሄዳችሁ እስች ጋር ያዩሬን የሚላለ እሱን አንዴ ክሊክ ታደርጉትና እዚህ ጋር ሁለት ዳውንሎድ ሊንኮች አሉ። እዚህ ጋር እንደምታዩት ቼክሬን ፎር ዊንዶውስ ኦል ቨርዥን ኦፍ ቼክሬን ይኖራል። አብዛኛዎቹን ቼክሬኖች እዚህ ላይ ይዟል ማለት ነው። ስለዚህ የተመቻችሁን ማውረድ ትችላላችሁ። ከፈለጋችሁ ከሚዲያ ፋይር፣ ከፈለጋችሁ ደግሞ ከሜጋ ላይ ዳውንሎድ ማድረግ ትችላላችሁ ማለት ነው። አንዴ ክሊክ አድርጋችሁ ከተመቻችሁ ዳውንሎድ ማድረግ ትችላላችሁ። ከሜጋ ከሆነ ሜጋን ክሊክ ስታደርጉት እዚህ ይወስዳችኋል። ከሚዲያ ፋይርም ከሆነ ሚዲያ ፋይር ነክታችሁ ዳውንሎድ ማድረግ ትችላላችሁ። 504 ሜጋ ባይት ነው። ያው ከሜጋም ከሆነ ዳውንሎድ ታደርጋላችሁ ማለት ነው። መጀመሪያ ምን እንደምታደርጉት ያው እንዳሳየኋችሁ አሁን ዳውንሎድ ታደርጋላችሁ። አይሶ ፋይል ነው። አይሶ ፋይሉን ዳውንሎድ ካደረጋችሁ በኋላ ሌላ ቡቴብል ማድረጊያ ደግሞ አለች። ወደ ፍላሻችን ቡቴብል የምታደርግልን አለች። እሷ ደግሞ ምን ትባላለች? ሮፉስ ትባላለች። እሷንም ዳውንሎድ ታደርጓታላችሁ። ሮፉስ የምትባል ሶፍትዌር አለች። የመጀመሪያው ላይ ሮፉስ ብላችሁ ሰርች ስታደርጉ ታመጣለች። ስለዚህ እሷ ጋር ትሄዱ ነው። እስቲ ጋር ፖርቴብል ቨርዥኑን መምረጥ ትችላላችሁ። ፖርቴብል ነው፣ ሁሉም ፖርቴብል እና ፖርቴብል ያልሆነ ብለው ከፍለውታል። ብቻ እስቲ ጋር ካሉት ሊንኮች ፖርቴብል የሚለውን ያኛውንም ብትነኩት ያሁን የተመቻችሁን ነክታችሁ ዳውንሎድ ማድረግ ትችላላችሁ። ይኸው እንደምታዩት ዳውንሎድ ሆናለች። ስለዚህ ዳውንሎድ የሆነችዋን ትከፍቷትና ደብል ክሊክ አድርጋችሁ ታስነሷታላችሁ። ዳውንሎድ ያደረጋችሁትን ሮፉስ
እንዲህ ትጠይቃቸዋለች። አፕዴት ምናምን ካለ ኖ ብላችሁ ማለፍ ትችላላችሁ። ስለዚህ ያው እንደምታዩት ወደ ሮፉስ መጥተናል ማለት ነው። እና እዚች ጋ ኢንስትራክሽኑ እዚች ጋ በጽሁፍ ማግኘት ከፈለጋችሁ እዚህ ጋ አለ ማለት ሚኒመም ሪኳየርመንት አለው። ይህንን እንትን ለማለት 2 ጂቢ 1 ጂቢ ፍላሽ ካላችሁ በቂ ነው። 1 ጂቢ ፍላሽ ላይ ኖርማሊ ቡቴብል አድርጋችሁ መጠቀም ትችላላችሁ። እና ጥቅሙ እንዳልኳችሁ ብዙ ጥቅም አለው። አንደኛው ኦልድ ቨርዥኑን ቼክሬን መጠቀም ከፈለጋችሁ ለምሳሌ በስሪዩ ቱል ወይ ኦልዱን ዳውንሎድ ማድረግ አለባችሁ። ድጋሚ ፍላሽ ማድረግ አለባችሁ፣ ቡቴብል ፍላሽ ማሰራት አለባችሁ ማለት ነው። ነገር ግን ይህ ሁሉንም ቨርዥኖች በአንድ አድርጎ ስለሄድ ስላለ ውስጡ እዛው ሆናችሁ የምትፈልጉትን ቨርዥን ረን ማድረግ ትችላላችሁ ማለት ነው። ስለዚህ ሪኳየርመንቱ ምንድን ነው? 2 ጂቢ እና ከዛ በታችም የሆነ ፍላሽ ይሆናል። 1 ጂቢ እና ከዛ በላይ ብላችሁ ያዙት። 1 ጂቢ እና ከዛ በላይ የሆነ ፍላሽ ድራይቭ ያስፈልጋቸዋል እና የትኛውም ዊንዶውስ ፒሲ ይሆናል። ከዛ በተጨማሪ እዚህ ጋር ሮፉስ ሶፍትዌር ይላል። እዚህም ጋር ነክታችሁ ዳውንሎድ ማድረግ ትችላላችሁ። አሁን እኛ ዳውንሎድ ያደረግ ነው ማለት ነው። ከዛ በተጨማሪ እዚህ ጋር ኢንስትራክሽኑን ነው የሚያሳየን። እሱን ደግሞ ያሁን እዚህ ጋር ያሳያቸዋለሁ ማለት ነው። ስለዚህ የመጀመሪያው ምንድነው ቡቴብል ልናደረግ ያሰብነውን ፍላሽ ኮምፒውተራችን ላይ እንሰካዋለን። ቡቴብል ልናደርግበት ያሰብነውን ፍላሽ ኮምፒውተራችን ላይ አገናኝተን እዚች ጋር ሰሌክት እናደርግለታለን። አይሶ ፋይሉን ማለት ነው። አይሶ ፋይሉን እዚህ ጋር መርጣችሁለት አሁን ቅድም ዳውንሎድ ያደረጋችሁበት ቦታ መጀመሪያ ያሳየኋችሁ ዋናው 500 ምናምን ሜጋባይቱን ማለት ነው። እኔ ያለው ለምሳሌ እዚህ ውስጥ ነው። እዚች ጋር አለ። እሱን ደብል ክሊክ አድርጌ እመርጥለታለሁ ማለት ነው። ስለዚህ እዚች ጋር ማስቀመጥ ያለበትን ያስቀምጥላችኋል ራሱ ባይ ዲፎልት። ከእናንተ የሚጠበቀው ምንድን ነው? ስታርት ማለት ብቻ ነው። እዚህ ጋር ስታርት ብላችሁ ፕሮሰስ ማድረግ ይጀምራል። ከዛ ሲጨርስ ያው ጨርሻለሁ ይላችኋል ማለት ነው። ከዛ በኋላ ምንድን ነው የምታደርጉት? ፍላሻችሁን ቡቴብል ካደረጋችሁ በኋላ ያው ኖርማሊ ዊንዶውን ጭናችሁ እንደምታስነሱት ሁሉ ኮምፒውተራችሁን ሸዳውን ታደርጉትና ከፍላሹ ላይ እንዲነሳ ነው የምታደርጉት። ስለዚህ አሁን እኔ እሱን አሳያችኋለሁ ማለት ነው እዚች ጋር እሺ እዚች ጋር ልክ ቡቴብል ስታርጋችሁ ስትገቡ እዚህ ላይ የምታገኙት ምንድን ነው? ልክ እንደዚህ አይነት አማራጭ ይሰጣችኋል። ሁለት ኦፕሽኖች ይሰጣችኋል። ያው እናንተ የተመቻችሁ ላይ መርጣችሁ መግባት ትችላላችሁ። ዩኤስቢ ሴፍ የሚለውም ራም የሚለውም ያን ያህል ብዙ ልዩነት የለውም። ስለዚህ እኔ የመጀመሪያውን እመርጥለታለሁ ማለት ነው። ልክ ኮምፒውተራችሁን አጥፍታችሁ ከፍላሹ ላይ ቡታፕ ስታደርጉት ወይም ስታስነሱት ልክ ዊንዶውን ቡቴብል አድርጋችሁ እንደምታስነሱት ማለት ነው። እንደዚህ ስታስነሱት የመጀመሪያውን ዩኤስቢ ሴፍ የሚለውን መርጣችሁ መግባት ትችላላችሁ። እሱ ላይ ሄድና ኢንተር ነው የምትሉት። ከዛ የሆነ እንደዚህ አይነት ነገሮች አምጥቶ ያልፋል ማለት ነው። ወደ ላይ እያደረገ ትንሽ ትጠብቁታላችሁ፣ አንድ ትንሽ ሰከንድ እና ያው እንደምታዩት አሁን እዚህ ላይ መጥቷል። እዚህ ጋር ምን እንደሚጠይቀን ማለት ነው ቮይድ ላይቭ ሎጊን ይለናል። እዚህ ጋር መጀመሪያ ላይ ምን ይጠይቀናል? ሎጊን ዩዘር ኔም ነው እየጠየቀን ያለው። ስለዚህ ዩዘር ኔሙ ምንድን ነው? ከላይ መጀመሪያ ላይ እንደሚለው ዩዘር ኔም ይልና አኖን ይላል። ፓስወርድ ደግሞ ቮይድ ላይኑክስ ይላል። ስለዚህ ዩዘር ኔማችንን እንጽፍለታለን። መጀመሪያ አኖን ብለን ኢንተር እንለዋለን። ፓስወርድ ሲጠይቀን ደግሞ ያው ፓስወርዱን እዚህ ጋር ሲጻፍ አይታይም። ያው እናንተ ግን እየጻፋችሁ ነው። ሁሉንም በስሞል ሌተር ቮይድ ላይኑክስ ትሉታላችሁ ማለት ነው። ስለዚህ ያው እንደምታዩት ላስት ሎጊን ምናምን ምናምን ብሎ እንደዚህ ሲያመጣላችሁ ያው ቮይድ ላይቭ ምናምን ብሎ ሲገባ እንትን አለ ማለት ነው። ሎጊን አድርጋችኋል ማለት ነው። ፓስወርድ ትክክል ካልሆናችሁ ፓስወርድ ኢንኮሬክት ብሎ ድጋሚ ፓስወርድ ይጠይቃችኋል። እንደዚህ ግን ያው በትክክል ፓስወርዱን ካስገባችሁ እንደዚህ ሎጊን ያደርግላችኋል ማለት ነው። ስለዚህ እዚች ጋር ምን ምን እንትኖች ሰፖርት ይደረጋሉ? መጀመሪያ ሌተስት ቨርዥኑን ምንጊዜም ሌተስት ቨርዥኑን ረን ማድረግ ስትፈልጉ ሱዶ ብላችሁ ሲኤችአርኤል ብላችሁ ኢንተር ብትሉት ሌተስት ቨርዥኑን ቼክ ሬን ረን ያደርጋል ማለት ነው። ሲኤችአርኤል ሲል ምን ማለት ነው? ሲኤችአር ሲል ቼክ ሬን ለማለት ነው። ኤል ደግሞ ሲል ያው ሌተስት የምትለዋን ለመያዝ ነው። ስለዚህ ኢንተር ስትሉት ያው እንደምታዩት ሌተስት ቨርዥኑ አሁን ላይ ስንት ነው? 12.4 ነው ሌተስት ቨርዥኑ። ስለዚህ 12.4 ያው በዚህ መልኩ ረን አድርጓል ማለት ነው። ያው ይህንን ኮንትሮል ለማድረግ የኪቦርዳችሁን መጠቀም ትችላላችሁ። ስለዚህ ይህን ረን
ሌተስት ቨርዥኑ በዚህ መልኩ ረን ታደረጉታላችሁ ማለት ነው። ኦልዱ የምትፈልጉ ደግሞ ከሆነ እዚህ ጋር ማኑዋሉን ማየት ትችላላችሁ። እዚህ ጋር ማየት ካልፈለጋችሁ ዌብሳይቱ ላይ ቅድም ያሳየኋችሁ ላይ ይነግራችኋል። ለምሳሌ ኦልድ ቨርዥኑን አንድ አለ። ኦልድ ቨርዥኑን ለምሳሌ ሱዶ ብዬ ሲኤችአር ኦ ብለው ቅድም ኤል ነበር ያልኩት። ኦ ስለው ደግሞ ኤል ስል ቅድም ምን ብያቸዋሉ? ሲኤችአር ኤል ሲል ሲኤችአር ሌተስት ቨርዥኑን ለማለት ነው። ሲኤችአር ኦ ሲል ግን ሲኤችአር ኦልድ ቨርዥን ለማለት ነው። ስለዚህ ሲኤችአር ኦ ካልን በኋላ የምንፈልገውን ቨርዥን እንጽፍለታለን። ለምሳሌ 0.12.1 ነው የምንፈልገው ብዬ ባስብ እዚች ጋር የመጀመሪያዋን ዜሮ ተዋትና 12 ብቻ አለና ነጥብ አለች 0.12.1 ነው የምፈልገው ብያቸዋለሁ። ስለዚህ ነጥቧንም ትተዋትና የመጀመሪያዋን ዜሮ እና ነጥብ ትታችሁ ነው የምጽፉት ቨርዥኑ። ስለዚህ 0.12.1 ነው የምፈልገው ስል 12.1 ብዬ ጽፋለሁ ማለት ነው። ስለዚህ ኢንተር ስለው 12.1ን ያው በዚህ መልኩ ረን ያደርግልኛል። ይኸው እንደምታዩት 12.1 ከፍቷል ማለት ነው። ስለዚህ ያው ለአሁን ነው እንደዚህ። ያው በቀጣይ እንግዲህ አሻሽለን ምናምን አሁን ካለበት ሲሻሻል ኦፕሽን እንዲሰጣችሁ ይደረጋል። ያው ከተሳካ እንደዛ እናደርገዋለን ማለት ኦፕሽን እየሰጣችሁ ቨርዥኑን ራሳችሁ አንድ ቁጥር ይሄ ቨርዥኑ ሁለትን ስትነኩ ሶስትን ስትነኩ እያለ እንዲከፍት። ስለዚህ ያው በዚህ መልኩ ረን ማድረግ ትችላላችሁ ማለት ነው። ማኑዋሉን ማየት ከፈለጋችሁ እንዲህ ምን አይነት ቨርዥኖች አሉ፣ ኦልድ ቨርዥን ሲባል ምን አይነቶች አሉ የሚለውን ለማየት ከፈለጋችሁ ደግሞ ሱዶ ብላችሁ ስላሽ ቢን ትሉና ኤአይ ኦማንድ እዚች ጋር እንደረሳው ናኖ ብላችሁ ናኖ ትሉና ቢን ኤአይ ኦማንድ ዶት ቴክስቲ ብትሉት ያው ቴክስቱን ያሳያችኋል እዚች ጋር ማለት ነው። እዚች ጋር ማኑዋሉ ምን ይላል? የመጀመሪያው ላይ ፈርስት ሎጊን ዊዝ ዩዘር ኔም አኖን ይላል። ፓስወርድ ደግሞ ቮይድ ላይኑክስ ይላል። ሌተስት ቨርዥኑን ቼክሬን ረን ለማድረግ ይላል ቱ ረን ሌተስት ቨርዥን ኦፍ ቼክሬን ሱዶ ሲኤችአር ኤል ብላችሁ ብጽፉ ሌተስት ቨርዥኑን ቼክ ረን ያደርጋል ይላል። ከዛ በተጨማሪ ደግሞ እዚህ መጀመሪያ ላይ ዚስ ፓኬጅ ኢንክሉድ ዘ ፎሎዊንግ ቼክሬን የሚለው ደግሞ ይሄ ፓኬጅ የትኛው ቨርዥኖችን ቼክሬን ያካትታል ይላል። አንደኛው እዚህ ውስጥ ከተካተቱት ውስጥ አንደኛው 0.98 ነው። ሌላኛው 0.10.2 ነው። ሌላው 11.0 አለ። 0.120 አለ። 0.121 አለ። ከዛ በተጨማሪ 0.122 አለ። 0.124 አለ ማለት ነው። 0.124 ሲል ያው ሌተስቱ ነው አሁን ላይ ያለው። ከዛ በተጨማሪ የሁሉንም ኮማንዶች ማየት ከፈለጋችሁ እዚህ ጋር ይነግራችኋል። ቼክሬንን 0.98 ረን ለማድረግ ይላል ሱዶ ሲኤችአር ኦ 98 ብላችሁ ረን ማድረግ ትችላላችሁ። 10.2ን ደግሞ ረን ለማድረግ 0.12 10.2ን ማለት ነው ሱዶ ሲኤችአር ኦ 10.2 ብላችሁ ትጽፋላችሁ ማለት ነው። ሌላኛው ደግሞ 11.0 ደግሞ ስትፈልጉ ሱዶ ሲኤችአርኦ 11.0 ብላችሁ ትጽፋላችሁ። 12.0 ደግሞ ስትፈልጉ እንደዚሁ እዚች ጋ ይነግራችኋል። ሱዶ ሲኤችአርኦ 128 ብላችሁ ትጽፋላችሁ ማለት ነው። ስለዚህ ከዚህ ውስጥ ለመውጣት ምን ታደርጋላችሁ? ያው ይህን ካያችሁ በኋላ ያው ገብቶናል ብላችሁ ስታስቡ ኮንትሮል ኤክስን ስትነኩ ከዚህ ውስጥ ያወጣችኋል። ያው እንደምታዩት ወጥቷል። ስለዚህ አሁን ከዚህ ጋር ለምሳሌ ሲኤችአር እዚህ ጋር ከተዘረዘሩት ውስጥ 0.98 ረን ለማድረግ ምን ይለናል? ሱዶ ሲኤችአርኦ 98 ብላችሁ ነው የምትጽፉት ማለት ነው። 0.98 ረን ለማድረግ የመጀመሪያዋን ዜሮ ትተዋላችሁ፣ ነጥቦቹንም አትጽፉ። ስለዚህ ያ ሲሆን እንዴት ነው የሚሆነው? ሱዶ ሲኤችአርኦ 98 ይሆናል ማለት ነው። ስለዚህ ኢንተር ስትሉት ይኸው እንደምታዩት 0.98 ረን ይሆነዋል ማለት ነው። ስለዚህ በዚህ መልኩ ቼክሬንን ረን እያደረጋችሁ አይፎናችሁን ኮኔክት እያደረጋችሁ ጄልብሬክ ማድረግ ትችላላችሁ ማለት ነው። በቀጣይ እንዳልኳችሁ እስከዛ ኤአር ሎከር የሚለውን ቴሌግራም ቻናል ጆይን ብታደርጉ ከዚህ ሲቀጥል የሚወጣ አለ። ሌተስቱን ያው ሲለቀቅ ወዲያው መጠቀም ትችላላችሁ። አሁን ያሳየኋችሁ የሚከብዳችሁ ከሆነ ማለት ነው።
ቀጣይ የሚወጣው ላይ ቅድም እንዳልኳችሁ ፊት ለፊት ላይ ኦፕሽን እንዲሰጥ ይደረጋል ማለት ነው። ስለዚህ በቀጣይ በሌላ ቪዲዮ እንገናኛለን። ለዛሬ በዚህ ይብቃን ማለት ነው።